የራሳችን ትምህርት አልተማርንም። አረ ገና ሀደቃለኝ ጌታ በናት ሀደቃል። እኛ ውስጥ እኔ አለ፣ እኔ ውስጥ ግን እኛ የለም። አራት የሰው ካራክተር አለ ይላሉ። የደስታ ምንጭ ሊሆን የሚችለው ሰው ያስፈልጋል። ቀና አመለካከት አንዳችን ለአንዳችን እንድንሞት ያደርገናል። ህዝባችን መልካም ለመስራት የሚያስብ ህዝብ ነው። ቋሚ መለያችን ሆኖ ላይቀጥል ይችላል። ባህላችንንም አመለካከታችንንም ከዓለም አመለካከት በላይ አጉልተን ስናይ ከርመናል። ማነሽ አሰለፍ? አባባ መጥቷል። ማየላችሁ ቢያቸው ገበ ሄዳለች ቢያቸው። ሰው ሰርተናል ወይ? ሰው ትክክለኛ የሰው ጠረን ያለው የሰው ስራ የሚሰራ ቀና ለመሆን ይከፍለኛል። ቀና ባልሆነ መንገድ ስህተትን ነው ማለት ደግነት ነው። ከክፋት ወደ መልካም እንመለስ፣ ከጠማማነት ወደ ቀናነት እንመለስ።